ስም ኣብ መንፈስ ቅዱስ ኣሃዱ አምላክ አሚን እንደመን ዋላችው እንደመን ሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ ሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ መንፈሳዊ ሀብት የሚል ነው አንደኛ ተሰሎንቄ ምዕራፍ አምስት ከቁጥር አስራ ሁለት ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁንም ታውቁ ዘንድ ስለ ሥራቸው በፍቅር ከመጠን ይልቅ አከብሯቸው ዘንድ እንለምናችኋለን እርስ በርሳችሁ በሰላም ሁኑ ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ምህረትህ ብዙ የሆነ ሰውን በመውደድህ የታወቅ እግዚአብሔር ክብር ምስጋና ለታላቅነትህ እናቀርብልሃለን የምባችን አባሽ የሀዘናችን ደራሽ አንተነ ሁሉ ሲጠፋ የምትገኝ ሁሉን ከስር እምናተርፍህ ማልቀሻችን መተማመኛችን አለኝ የምንልህ አለኝታችን ጌታ ሆይ እናመሰግንሃለን ከልባችን ይልቅ ልባችን ይሆንክ ከህይወታችን ይልቅ ህይወታችን ይሆንክ ከሚቀርቡን ይልቅ የቀረብከን የተወዳጀህን እግዚአብሔር እናመሰግንሃለን አቤቱ ስለ ስምህ ይቅር እንድትለን ስለ ማዳንህም ከእኛ ጋር እንድትሆን ለዓለም ሁሉ የምህረት ፊትህን እንድትመልስ በምጥና በጭንቀት ያለውን የሰው ዘር እንድታሳርፍ አቤቱን ለምንሃለን የሰው ልጅ ካፈር የገነባኸው አንተነህ ምን ይችላል ብለህ ነው ጌታ ሆይ ይህን ሁሉ ቋጥኝ ይህን ሁሉ ፈተናና መከራ አቤቱ የለቀከው በደላችን ብዙ የሆን እምራራለን ኃጢአታችን ገደብ አይኖረው ገደብ የሌለው ይቅርታ ከኛ ጋር አይሆን አቤቱ የተዘጉ ሀገሮችና ደጆች ሁሉ እንዲከፈቱ የሰው ልጆችም ከጭንቀትና ከፍርሃት እንዲድኑ ሞትም ደግሞ ከልካያቶ ይንጎማለላልና በአንተ እንዲገሰጽ የምህረትና የፈውስ ዘመን እንዲቀርብ አቤቱ ጌታ ሆይ እንማጸናሃለን ስለ ቸርነት ራራለን ይቅርም የመምጫህ ቀን ቀርቧልና ይህ ሁሉ ምልክት ይታያል አቤቱ ጌታ ሆይ ይህንን አለም ከጣር እንድታሳርፈው እንማልድሃለን በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረት በመካከላችን ትሁንልን በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ምዘወትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን በእግዚአብሔር ቸርነት ትምህርታችን ርዕስ መንፈሳዊ ሀብት የሚል ነው ይህ አለም የማይታየውም አለም የሚታየው ይህ አለምና የማይታየው የወዲያኛው አለም በሀብት የተሞላ ነው እግዚአብሔር ባለጠጋ ነውና የፈጠረውን ፍጥረት ሁሉ በብዙ ክቡር ነገር አበልጽጎታል ሀብት ሰዎች ሁሉ ቢኖሯቸው ቢኖራቸው የሚመኙት ደስ የሚሰኙበት ነገር ነው ብዙ ሰው በሀብቱ ምን እንደሚያደርግ ባያውቅም ሀብት እንዲኖረው ግን ይፈልጋል ሀብት ግን ሁልጊዜም ግብና እምናውልበት ቦታ ይፈልጋል መንፈሳዊ ሀብት ያገኘነው መንፈሳዊ ሀብት የምናገኘው ነው መንፈሳዊ ሀብት ያገኘ ነው በጸጋ የተቀበል ነው ለአገልግሎት መሳሪያችን የሆነ ሲሆን መንፈሳዊ ሀብት የምናገኘው የምንለው ደግሞ በምርጫችን ራሳችንን በማረቃችን ፈቃዳችንን እሺ በማሰኘታችን የምናዳብረው መንፈሳዊ ስነ ምግባር ነው መንፈሳዊ ሀብት ከክርስቲያኖች ሊገኝ ይገባዋል ምክንያቱም ክርስቲያኖች ከበጎነት የመከኑ ከፍቅር የተራቆቱ እንዲሆኑ አይፈቀድላቸውም ክርስቲያን ባለጠጋ ላይሆን ይችላል ምድራዊ ገንዘብ ላይኖረው ይችላል ክርስቲያን ግን የፍቅር ሀብት ያለው ነው የሰላም ሀብት ያለው ነው የደግነት ሀብት ያለው ነው የቃሉ ሀብት ያለው ነው ስለዚህም ክርስቲያኖች ሊሆንና ላይሆን የሚችለውን ምድራዊ ብልጥግናን ሳይሆን እንሆነው ዘንድ የተጠራንበትን መንፈሳዊውን ሀብት መጨበጥ ይገባናል ወደ መንፈሳውያን ሰዎችና ወደ ዓለማውያን ሰዎች ስንሄድ ሊኖረን የሚገባ ሀብት ያስፈልጋል ክርስቲያን መንፈሳዊ ሀብት ከሌለው ተሳቃቂ ነው የሚሆነው ፍቅር ከሌለው ሲወዱት እዳ ነው የሚሆንበት ሰላም ከሌለው የሌሎችን ጭንቀት ከማጽናናት ይልቅ የሚሸሽ የሚሸሽነ የሚሆነው ስለዚህ መንፈሳዊ ሀብት የሌለው ክርስቲያን በራሱ ፊት በሰዎች ፊት ተሳቆ የሚኖር ተሸማቆ የሚኖር ነው ሀብት በየቀኑ የሚጨምር እንጂ በአንድ ጊዜ የምንቀዳጀው ላይሆን ይችላል መንፈሳዊ ሀብት በጎነት መንፈሳዊ ሀብት የሞራል ልዕልና በየጊዜው የምንጨምረው በየጊዜው የምናዳብረው የመሰራት ውጤት ነው እግዚአብሔር አምላክ ፈጥሮናል ነገር ግን አልፈጸመንም እርሱ በስጋ ፈጥሮናል በመንፈሳዊነት ደግሞ ሊያጠናቅቀን በእኛ ላይ አላማ ይዟል ስለዚህ መንፈሳዊ ሀብታችንን መለየት አለብን አንድ ክርስቲያን በወርቅ የሚወዳደር ሳይሆን አንድ ክርስቲያን በመንፈሳዊ ስነ ምግባር የሚንቆጠቆጥ ነው ሐዋርያው ጳውሎስ ብርና ወርቅ የለኝም ያለኝን ግን እሰጥሃለሁ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ በማለት ሽባውን ፈወሰው ሐዋርያው ትልቁ ሐዋርያ ብርና ወርቅ አልነበረው በክርስቶስ በጌታችን ስም ግን ፈውስ ነበረው ዛሬ ብርና ወርቅ አለን ፈውስ ግን የለንም ለቤተ ክርስቲያን የሚያስፈልጋት ነገር ባለ አልማዝ ባለ ወርቅ መሆን አይደለም ለቤተ ክርስቲያን የሚያስፈልጋት ነገር ሽባ ትውልድን ሽባ ዘመንን ሽባ መሪዎችን ሽባ ወገኖችን ካሉበት ስፍራ እንዲነሱ ከዘመናት እስራታቸው እንዲፈቱ የፈውስ ሀብት ነው የሚያስፈልጋት መንፈሳዊ ሀብታችንን መለየት አለብን መንፈሳዊ ሀብታችንን በየዕለቱ መጨመር አለብን በየዕለቱ ሳንቲም የሚጨምር ሰው አንድ ዘመን ብዙ የብር ኖቶች ሊኖሩት ይችላሉ ስለዚህ በየዕለቱ በጎ ነገርን መጨመር በየዕለቱ በጎ ነገርን መለማመድ ይገባናል ያን ጊዜ መንፈሳዊ ሀብታችን እየበዛ ይመጣል በዚህ ቀን ከሳንቲም ጀምረን ለእግዚአብሔር ስራ ስቲ እናስቀምጥ በዚህ ቀን አንድ የስልክ ጥሪ እናድርግና ብቸኛ የሆነን ሰው እናስደስተው እናረጋጋው ሰው አለኝ ብሎ እንዲያመሰግን እናደርገው መንፈሳዊ ሀብታችንን ከትልቁ ከጀመርን ወደ ትንሹ ልንወርድ እንችላለን መንፈሳዊ ሀብታችንን ግን ከትንሹ ጀምረን ወደ ትልቁ መሄድ ይገባናል ሐዋርያው ጳውሎስ ለተሰሎንቄ ክርስቲያኖች ይህንን መንፈሳዊ ሀብት ይዘረዝርላቸዋል ሊገኝባቸው የሚገባውን መንፈሳዊ ሀብት ሌባ ሊሰርቀው የማይችለውን መንግስት በሙስና ብሎ የማይወርሰውን ሀብት ይዘረዝርላቸዋል እንዲህ ይላል ወንድሞቹ ይላል በትህትና ነው የሚናገረው በቤተሰብ ቋንቋን የሚናገረው መንፈሳዊ መልእክት ለቤተሰብ የሚተላለፍ እንጂ ለባዕድ የሚነገር አይደለም ተግሳጹን ቁጣውም እንኳ ቢሆን በቤተሰብ ወግ ውስጥ የሚፈጸም በር ዘግቶ የሚከናወን እንጂ አጋልጦ ማጋለጥ ያለበት አይደለም አራቅቶ ለሌሎች ማሳየት ያለበት አይደለም ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን ስለ መንፈሳዊ አገልጋዮች ነው የሚናገረው ብዙ ጊዜ ስለ ምእመናን ይነገራል ስለ አገልጋዮች አይነገረው ስለ ህዝብ ብሶት ይነገራል ስለ መሪዎች ብሶት ግን አይነገርም ሐዋርያው ግን አሁን ስለ መሪዎች እየተናገረን ያለው ምክንያቱም የመሪዎች ጽናት የመንጋው ጽንዓት ነው የረኛው ደህንነት የመንጋው ደህንነት እንደሆነ የመሪዎች ህልውናም የህዝብ ህልውና ነው ስለዚህም መሪዎች ቅድሚያ ሊሰጣቸው ይገባል መንፈሳውያን አገልጋዮች ቅድሚያ ሊሰጣቸው ይገባል እረኛውን መታለው በጎቹም ይበተናሉ ይላል ቀላሉ ነገር መንጋውን ለመበተን እረኛውን መምታት ነው ሺ መንጋን ለመበተን አንድ እረኛን መምታት የጠላት እቅድ ሊሆን ይችላል ስለዚህ መንፈሳውያን መሪዎችን መንፈሳውያን አገልጋዮችን በቅድሚያ ማሰብ ይገባል አንድ የሚባል ነገር አለ የእናቲቱ ደህንነት የፅንሱ ደህንነት ነው ይባላል ስለዚህ ፅንሱ ጤናማ እንዲሆን እናቲቱ ጤናማ መሆን አለባት እንደዚሁም ጤናማ የሆነ ቃል እግዚአብሔር ጤናማ የሆነ የረኝነት ስነ ስርዓት ጤናማ የሆነ የፍቅር ቅርበት ጤናማ የሆነ የስምሪት ትእዛዝ ጤናማ የሆነ ፍሬያማ ክርስትና እንድናገኝ አገልጋዮቻችን በጸጋ መቆም በመንፈስ ቅዱስ መጽናት ያስፈልጋቸዋል ወንድሞች ሆይ በመካከላችሁ የሚደክሙትን መንፈሳዊ አገልግሎት በዘፈቀደ የሚከናወን አይደለም መንፈሳዊ አገልግሎትን በትክክል ስናገለግለው ድካም አለው እንቅልፍ በማጣት ረፍት በማጣት እንዲሁም በስደት በስራት በወዳጅና በጠላት በመገፋት የሚከናወን ነው መንፈሳውያን አገልጋዮች ህዝባቸውን እግዚአብሔር የሰጣቸውን መንጋ የአደራውን ትውልድ ለመጠበቅ በብዙ ይደክማሉ ጤናቸውን ያጣሉ በሰላም መኖር ሲችሉ ከሁሉ ጋራ ይናቆራሉ መንጋውን የሚፈልግ አስቀድሞ እነሱን ይወጋቸዋል አስቀድሞእነርሱን ያቆስላቸዋል ከመንጋው ከወተቱ ከስጋውና ከቆዳው ብቻ መጠቀም የሚፈልግ የመንጋው ፍቅርና የመንጋው አደራ የሌለው ሌባ ቀማኛ ነጣቂ ነብሰገዳይ አገልጋዮች ላይ ይዘምታል ስለዚህ ጤናቸውን ከስረው ሰላማቸውንም ከስረው ሀብታቸውን ተወርሰው መልካም ስማቸውንም ተነጥቀው ያገለገሉንን አገልጋዮች ማሰብ ይገባናል ብዙዎቻችን የእናታችንን ማዲያት እናስባለን የአገልጋዮችን ማዲያት ግን አናስብም እናታችን እኛን ለማሳደግ የጎበጠችውን መጉበጥ እናስባለን አገልጋዮቻችን በረሃብ መርገፋቸውን ግን አናስብም ለመንፈሳዊው ነገር ዋጋ ስንሰጥ በረከተ ስላሴ በቤታችን ያድራል ወንድሞቾይ በመካከላቸው የሚደክሙትን ያለ ዕድሜያቸው ያረጁትን በበሽታ የሚወዘወዙትን ዓለም አንቅራ የተፋቻቸውን ከገዛ ዘመዶቻቸው ሳይቀር ያለ ርራሄ በጦር የተወጉትን ስለ መንጋው ስለ እግዚአብሔር ህዝብ ሲሉ መማር ሲችሉ ያልተማሩትን ማግባት ሲችሉ ያላገቡትን ሰማይት ዘን በለደም የሆኑትን አገልጋዮቻችሁን አስቡ በመካከላችሁ የሚደክሙትን ማገልገል ድካም አለው የአንድ ሰዓት ስብከት የአንድ ሳምንት ዝግጅት ይፈልጋል የአካባቢውን ጸጥታ መቆጣጠር የምመናንን ልብ መግዛት ሰማያዊውን ነገር ማብራራት እልባቸው ላይ እስኪቀመጥ ድረስ መጣር ከወንበር አዘገጃጀት ጀምሮ ከስብከት ማሰናዳት ጀምሮ አገልግሎት ምጣል ነው አንድ ስብከት ተሰብኮ ሲፈጸም የመውለድ ያህል ነው የመውለድ ያህል አገልጋዩ እፎይላል ይላል የመውለድ ያህል ሰባኪው እፎይላል ይላል ከስብከት በኋላ ምእመናን ይደሰታሉ አገልጋዩ ግን የድካም ስሜት ይሰማዋል ስለዚህ ማገልገል ማለት የሁልጊዜ ባለምጥ መሆን ነው በመካከላችሁ የሚደክሙትን በጌታም የሚገዟችሁን መንፈሳውያን አገልጋዮች ባለስልጣን ናቸው ምክንያቱም የስልጣንን ቃል የሚናገር ባለስልጣን ስለሆነ ነው እነዚህ መንፈሳውያን አገልጋዮች እንደ ምድራውያን መሪዎች ስጋችንን ሳይሆን ነፍሳችንን የሚገዙ ናቸው ነፍሳችንን ለመንግሥተ ሰማያት ነፍሳችንን ለእውነት ነፍሳችንን ለክርስቶስ ምጻት ብቁ ለማድረግ ይደክማሉ ይጥራሉ ስለዚህ በነፍስ ላይ ባለስልጣኖች ናቸው በነፍስ ላይ ጌቶች ናቸው መጽሐፉ እግዚያ አጋይስት ይላል የጌቶች ጌታ ይላል ጌቶች የተባሉ ከሌሉ ጌቶች የሚባሉ ከሌሉ እግዚአብሔር የጌቶች ጌታ ይባልም ነበረ ስለዚህ ጌቶች የሚባሉ የእግዚአብሔር ቃል አገልጋዮች ናቸው በጌታም የሚገዟችሁን ይሄንን አድርጉ ይህንን ፈጽሙ በዚህ ተሰማሩ በዚህ በኩል ውጡ ውረዱ የሚሏችሁን በጌታም የሚገዟችሁን በራሳቸው ስም ሳይሆን በራሳቸው ብቃት ሳይሆን በራሳቸው ቁመና ሳይሆን በራሳቸው ጉልበት ሳይሆን በጌታም የሚገዟችሁን የሚያስተዳድሯችሁን የሚገሥጿችሁንም ታውቁ ዘንድ ሰው በእውነት የሚገስጸው መምህር ካለው ታድሏል መምህር ወመገስጽ የሚባሉ ዛሬ ጠፍተው የሚያባብሉ የሚያጫውቱ ጊዜ መግፊያ የሆኑ አገልጋዮች እየበዙን ያሉት ህዝቡም በአንድ ድንጋይ ሁለት ወፍ እንደሚባል ሰባኪም ቀልደኛም የሆነን ሰው እየፈለገ በስጋ ለመዝናናት የሳቅ ኮክቴል ላይ ለመገኘት እየሻተን ያለው እሚገስጿችሁን እሚገስጽ በጥልቅ የሚወደን ነው የሚገስጽ የእግዚአብሔር አደራ የሚሰማው ነው የሚገስጽ የወንድሜ መልካምነቱ ያሳስበኛል የሚል ነው የሚገስጿችሁን ታውቁ ዘንድ ማንም አይገስጽም የሚገስጽ የወለደ ነው የሚገስጽ ስንወለድ ያየ ነው የሚገስጽ ለረጅም ዓላማ የሚያስበን ነው የሚገስጽ ለመንፈሳዊ መልካችን የሚጨነቅልን ነው እነኝህን ታውቁ ዘንድ ብዙዎቻችን ብዙ ነገሮች እናውቃለን የሚገስጹንን ግን አላወቅንም የሚገስጹንን እንደ ባላ ጋራ የእኛ ነገር እንደማይጥማቸው በሰው ፊት እኛን ማሳጣት እንደሚወዱ አድርገን የምናይ ከሆነ በእውነት ምስኪኖች ነን የሚገስጹንን ግን ማወቅ አለብን የሚሞርዱን የሚጠርቡን ናቸው አለት በአለትነቱ ውበት የለውም ጥቅምም የለውም ነገር ግን በድማሚት ሲፈነቀል በድንጋይ በድማሚት ሲፈነቀል በማሽን ሲቆራረጥ በየቅርጹ ሲከረተፍ ሲደቅ ጠጠር ይሆናል አስፋልት ይሰራበታል ጥርብ ይሆናል ቤት ይገነባበታል መገሰጽም ቋጥኝ የሆነውን ማንነታችንን ለጥቅም ለመሄጃ መንገድ ለመኖሪያ ቤት አድርጎ የሚሰራ ነው ነገር ግን ያቋጥኝ በድማሚ ህመም አለው። ሲጠረብ አለው ሲከሰከስ መማለው ሲከረተፍ መማለው ግሳጼ አለው ነገር ግን ለጥቅም የሚያበቃን ነው ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናለን ለመንፈሳውያን አገልጋዮች ለስራቸው እውቅና መስጠት አለብን የሚያገለግሉት ምድራዊ ነገርን ወይም ምድራዊ መንግስትን አይደለም ሰማያዊ ነገርንና ሰማያዊ መንግስትን ነው ለስራቸው ቅና መስጠት ይገባናል ለማማከራቸው ለማስተማራቸው ለረኝነታቸው ከመጠን ይልቅ ማክበር ይገባናል በፍቅር ነው የሚለው በፍርሃት የምናከብራቸው ስላሉ በይሉንታ የምናከብራቸው ስላሉ ግርማቸው በግድ የሚያሰግደን ሰዎች ስላሉ በፍቅር ከመጠን ይልቅ ማክበር ይገባናል እነኚህ ወላጆቻችን ናቸው በጸሎት አምጠው የወለዱን በቃሉ ወተት እየጋቱ ያሳደጉን ለመንፈሳዊ አካለ መጠን ያደረሱን አጥንት ለመቆርጠም ያበቁን እኛም ደግሞ ሌሎችን ሰብከን ለማዳን እነርሱ አያት እኛ ባለ ልጆች እንድንሆን ያበቁናቸው ስለዚህ በስራቸው ስለ ስራቸው ከመጠን ይልቅ በፍቅር ማክበር ይገባል ወገኖቼ ማክበር መከበር ነው እግዚአብሔር የሚያከብረን ስናከብር ነው ይልቁንም የከበሩትን ማክበር ይገባናል እግዚአብሔር የመረጣቸውን ማን ይከሳቸዋል ተብሎ ተጽፏል ድካም ቢኖራቸው ዝለት ቢኖራቸው እንኳ እግዚአብሔር የመረጣቸውን ማንም አይከሳቸው ለዚህ ነው ጌታ ነቢያቴን የቀባኋቸውን አትዳሱ ስለ እነርሱ ከነገስታት ጋር ተጣልቻለሁ በማለት እግዚአብሔር ቅብአቱን የሾማቸውን ያከበራቸውን እንደሚጠብቅ አጥርቅጥር እንደሚሆናቸው በነቢዩ ይናገራል በመቀጠል እርስ በርሳችሁ በሰላም ሁኑ ይላል ስለ መንፈሳዊ ሀብት ነው የሚናገረው ካሉን መንፈሳዊ ሀብቶች አንዱ አገልጋዮችን ማክበር ነው ለአገልጋዮቻችን ዝቅ ብለን መገዛት ነው እንዲህ ባርኩን መንበርከክ ነው ባርኩን ብሎ መጠየቅ ነው ይህ መንፈሳዊ ሀብት ነው በመቀጠል እርስ በርሳችሁ በሰላም ሁኑ የክርስቲያኖች ሰላም ስብከት ነው የክርስቲያኖች ሰላም ምስክርነት ነው ሰላም የሌለው አለም ወደ እኛ የሚመጣው እኛ እርስ በርስ ሰላም ስንሆን ነው እርስ በርሳችን የምንካሰስ አንዳችን አንዳችንን አሳልፈን የምንሰጥ ከሆነ አለሙ ምን አይቶ ይመጣል ዓለሙ ምን አይቶ ይሳባል ለሁከት ለሁከት ዓለም በቂ ነች ይላል። ስለዚህም እርስ በርሳችን በሰላም መሆን ይገባናል እርስ በርስ በሰላም ለመሆን ዋጋ ያስከፍላል እርስ በርስ በሰላም ለመሆን መቻቻል ይጠይቃል እርስ በርስ በሰላም ለመሆን በሁለት ጆሮ በመስማት ሳይሆን አንዱ ሲሰማ አንዱን መድፈን ያስፈልጋል በሁለት አይን እያዩ እርስ በርስ ሰላም አይኮንም አንዱ ሲያይ አንዱ መጨፈን አለበት ወገኖቼ ሰላም ከሌለ አምልኮት ይደናቀፋል በብዙ ችግር ውስጥ መጸለይ ይቻላል በትንሽ ቅሬታ ውስጥ በትንሽ ሁከት ውስጥ ግን መጸለይ አይቻልም ስለዚህም እርስ በርስ ሰላም መሆናችን ለአምልኮታችን ወሳኝ ነው የራቀው ምህረት እንዲቀርብ የቀረበው መዓት እንዲርቅ እርስ በእርሳችን በሰላም ሆነን መጸለይ ይገባናል ወንድሞች ሆይ እንመክራችኋለን ወንድሞች ሆይ እንመክራችኋለን ወገኖቼ የማይመከር መንፈስ አደገኛ ነው ምክር አያስፈልገኝም የሚል በስህተት መንገድ ላይ የቆመ ነው ስለዚህም ሐዋርያው እንመክራችኋለን አለ ከምክር ነፃ የሆነ ምክር የማያስፈልገው ማንም የለም ነገ እንኳ ብዙ አማካሪ አላቸው ሩቅ የሆነውን የሰማይ መንገድ የጀመሩ ክርስቲያኖችማ የበለጠ አማካሪ ያስፈልጋቸዋል እንመክራችኋለን በዓለም ላይ ወርቅ የሰጠ ደግ ነው የሚባለው ወርቅ ግን የኪሳብት ነው ምክር የሰጠ ግን ከሁሉ በላይ ደግ ነው ምክር የነፍስ ሀብት ነው እንመክራችኋለን ያለ ስርዓት የሚሄዱትን ገስጿቸው ደፈር ደፈር የሚሉትን ለራሳቸው ቤት እየተጠነቀቁ ለእግዚአብሔር ቤት የማይጠነቀቁትን እንዳሻቸው የሚናገሩ እንዳሻቸው ሐሳብ የሚሰጡትን በትዕቢት የሚራመዱትን አዳዲስ ክርስቲያኖችን የሚያስጨንቁትን አምልኮትን አምልኮት እግዚአብሔርን ቅዳሴውን ጸሎቱን የሚዳፈሩትን እነርሱን ገስጿቸው እንደነዚህ ያሉ ሰዎችን ትምህርት አቀናቸው ግሳጼ ያስፈልጋቸዋል ግሳጼ በማስደንገጥ የመፈወስ ስርዓት ነው አንዳንድ የፈውስ ስርዓቶች አሉ በማስደንገጥ በሽታውን ማባረር እንደዚሁ ያለ ስርዓት የሚሄዱትን የእግዚአብሔር ቤት የስርዓት ቤት ናት የመንፈሳዊነት ድምቀቱ ያለው በስርዓት ነው ትልቁን ቀሚስ ውብ የሚያደርገው ዘርፉ ነው እንደዚሁም ትልቁን ሃይማኖት ውብ የሚያደርገው ትንሽ የሚመስለው ስርዓት ነው የመደማመጥ ስርዓት የመውጣት የመግባት ስርዓት እንደዚሁም እገሌ ናገር እገሌ ቀጥል የሚል ስርዓት ለቤተ ክርስቲያን ያስፈልጋል ስርዓት ከሌለ መጋፋት መጋጨት መከፋፋት ይመጣል ትንሹን ስርዓት መፈጸም አቅቶን ትልቅ ውድቀት ውስጥ እንዳንገባ መጠንቀቅ አለብን በመቀጠል ድፍረት የሌላቸውን አጽኗቸው ይላል ብዙ ፈሪ ሰዎች አሉ ብዙ ድንጉጥ ሰዎች አሉ ፍቅር እንኳ የሚያስደነግጣቸው ቅርበት የሚያስደነግጣቸው ወዳጅነት የሚያስደነግጣቸው ቸርነት የሚያስደነግጣቸው መንፈሳዊ ቅርርብ የሚያስደነግጣቸው ወገኖች አሉ እነዚህን ወገኖች አጽኗቸው አጠነካክሯቸው አበረታቷቸው ልነቀል ልነቀል የሚሉትን ፈጥነው የሚደነብሩትን የታዘዙትን ቀርተው ያልታዘዙትን የሚፈጽሙትን በመደናገር አጥርተው የማይሰሙትን አጥርተው መልእክት የማይፈጽሙትን እነዚህን አጽኗቸው ይጠቅማሉ ሲሰሩ በመንፈስ ቅዱስ ሲበጁ በጣም የሚያገለግሉን በጣም ለቤተ ክርስቲያን አደግድገው የሚቆሙ ይሆናሉ ድፍረት የሌላቸውን አጽኗቸው ለማስተማር ድፍረት የሌላቸውን ግን ጸጋው ያላቸውን ቸርነት ለማድረግ ድፍረት የሌላቸውን ነገር ግን ሀብት ያላቸውን በጸጋቸው ለመገለጥ ድፍረት የሌላቸው ነገር ግን ብዙ መክሊት ይዘው የተቀመጡትን እነርሱን አጽኗቸው አደፋፍሯቸው አይዞ ትችላለ በሏቸው እንዲሳሳቱ ፍቀዱላቸው ብዙዎቻችን ብዙ ሰዎችን ያላተረፍ ነው እንዲሳሳቱ ስላልፈቀድን ነው ውድቀታችሁን ካልወደዳችሁት ከፋትሉ ውድቀታችሁን ካልወደዳችሁት ትልቅ ሰው አትሆኑም ውድቀታችሁን ካልወደዳችሁት እግዚአብሔር ያየላችሁ ራእይ ጋ አትደርሱም ውድቀታችሁ የዛሬውን መልካም ማንነት አምጥቶአልና ውደዱት ወድቆ መቅረት እንጂ ወድቆ መነሳት ክብር ነው የማይወድቅ ሰው የለም ወድቆ በመነሳት ግን ውድቀቱን የሚያሳፍር ብዙ ጀግና ሰው አለ ስለዚህ ድፍረት የሌላቸውን አጽኗቸው ለደካሞች ትጉላቸው ብዙ ደካማ ሰዎች አሉ ስሜታቸው ስስ የሆነባቸው ቀዝቃዛ ሰላምታ የሚረብሻቸው ብዙ ደካማ ሰዎች አሉ ፊትፊት የሚያየቡ አማርኛ የሚቆረጥሙ የንግግራችንን ድምፀቱን የሚለኩ በዚህ ምክንያት ምን አጥፍቼ ነው ምን አስቀይሜ ነው እያሉ ራሳቸውን የሚያደክሙ ሰዎች አሉ ደካሞች ትጉላቸው ጌታም እነኚህን ደካሞች ይፈልጋል እርሱ የብርቶች ሳይሆን የደካሞች አምላክ ነው እናንት ደካሞች ሸክም የከበደባችሁሉ ወደ ብሏል የኃጢአት ሸክም የከበደባቸውን የሱስ ሸክም የከበዳቸውን የልዩ ልዩ ኃጢአት ሸክም የከበዳቸውን ጌታ ወደ ኒኑ ብሏል የጠራው ወደ ቤቱ ሳይሆን ወደ ማንነቱ ነው የጠራው ወደ ጸጋው ሳይሆን ወደ ማንነቱ ነው ደካሞችን በማንነቱ የሚያሳርፍ የደከሙትን በጎች በትከሻው ተሸክሞ ባህረ እሳትን የሚያሻግር መድኃን ያለም ክርስቶስ ነው ለደካሞች ትጉላቸው በኀጢአት ውስጥ ላሉ ወጣው ሲሉ ለሚያዙ የማጡ ጉዞ አላልቅላላቸው አላልቅላችሁ ላላቸው ሰዎች ለደካሞች ትጉላቸው ብዙ ደካሞች አሉ እየተጋንላቸው አይደለም ልማዱ ነው ታጥቦ ጭቃ ነው ታጥቦም አይጠራ ነው እያልንንተርትባቸዋለን ሰውን ሁሉ ታገሱ ወገኖቼ ዛሬ ለገጠመን ነገር አንዳንድ የእግዚአብሔር መልስ ብናገኝ ጥሩ ነው ነገር ግን ለዛሬውም ለሚመጣውም ዘመን የሚጠቅመን አንድ ጠቅል አለ እሱ ትግስት ይባላል ይህን ችግር ብናልፈው ሌላ ችግር ይመጣል ትግስት ግን ካለን በዛሬውና በሚመጣው ነገር እንጸናለን በዚህ ዓለም ላይ እግራችሁ እስኪቀጥን ብትሄዱ የማትታገሱት ሰው የለም ከልጆቻችሁ ከወዳጆቻችሁ ከመንፈሳዊ መምህራኖቻችሁ ጀምሮ እማትታገሱት የለም የምድርን ጉዞ በጀግንነት የምንፈጽመው በትዕግስት ብቻ ነው ሁሉ ይግዶለን ትዕግስት ግን ሊጎለን አይገባም ምክንያቱም ትግስት ከሌለ ነዳጅ የጨረሰች መኪና መሆን ነው በውበቱ አትሄድም በጎማውም አትሄድም በመሪዋም በሞተሯም አትሄድም ሰውን ሁሉ መታገስ ይገባል ራሳችንን መታገስ ይገባል ለምን ዛሬ አልተለወጠም ብለን ተስፋ መቁረጥ አይገባንም ትዳራችንን መታገስ ይገባል ወዳጆቻችንን መታገስ ይገባል ተግሳጽም ያበዙብንን መምህራኖቻችንንም መታገስ ይገባል የምድር መሪዎቻችንን መታገስ ይገባናል ትግስት በሁሉ ቤት አስፈላጊ ነው በቤተ መንግስትም በድሃ ጎጆም ትዕግስት አስፈላጊ ነው ዛሬ ምንም አይደለም የጎደለን የጎደለን ትዕግስት ነው ከእኔ ጀምሮ ሁላችንም እየሳሳን ያለ ነው ቶሎ ቱግ ነው የምንለው እንኳን በክፉ ነገር አይደለም በደግ ነገርም እየተቆጣን ያለ ነው ትግስት ወገኖቼ መንገዱ ረጅም ሳለ ጉዞአችንን እንድናቋርጥ ያደርገናል ማለዳ ሳለ ምሽት ያደርግብናል ስለዚህ ሰውን ሁሉ መታገስ ራሳችንንም መታገስ አንድ ቀን ይለወጣለሁ ማለት ሰዎችንም መታገስ አንድ ቀን ይለወጣሉ ብሎ ተስፋ ማድረግ ይገባል በትዕግሥት ውስጥ ያለው ምስጢር ተስፋ ማድረግ በራስና በሰዎች መለወጥ ማመን እግዚአብሔር የማያቋርጥ ሥራ በእኔና በወገኖቼ ላይ አለው ብሎ መቀበል ነው ይሄ መንፈሳዊ ሀብታችን ነው ይህንን መንፈሳዊ ሀብት እለት ዕለት ልናዳብረው ልናሰፋው ይገባናል አገልጋዮቻችሁን አስቡ የደከሙላችሁን የሚደክሙላችሁን ለስራቸው እውቅና ስጡ በእናንተ ጸጋና አገልግሎት ተጠቅም ያለው በሏቸው ዝለው በምድረ በዳ ለመቅረት እየተመኙ ከሆነ ይበረታሉ ጉዞውን ይፈጽማሉ እንደዚሁም እርስ በርስ ሰላም መሆን ይገባናል ዘመኑ የጸሎት ዘመን ነው የምህላ ዘመን ነው እግዚአብሔር እንዲለመነን ግን ቅሬታን ማስወገድ ይገባል ሳሊዞ ስርቆት ይዞ ጸሎት እንደሚባለው እንደዚሁም ወገኖቼ ያለ ስርዓት የሚሄዱትን መገሰጽ ይገባል ድፍረት የሌላቸውን ማጽናት ደንባሮችን ማጽናት ደካሞች ደግሞ እንዲበረቱ ከኃጢአት ከሱስ እንዲወጡ መትጋት ሰውን ሁሉ መታገስ ያስፈልገናል መንፈሳዊ ሀብታችን ይሄ ነው ወርቅ ብር ባይኖረን ይሄ ካለን በቂ ነው የሁሉ ጌታ የሁሉ መድህን የሁሉ ተስፋ የሁሉ መሸሻ የሁሉ ሀገር እግዚአብሔር ተመስገን እስትንፋሳችን ሳይቋረጥ ዛሬም ደግሞ ጌታ ሆይ ቃልህን ለመናገር ስላበቅሃን ክብር ምስጋና ላንተ ይሁንልህ መንፈሳዊ ሀብታችንን እንጨብጠው ዘንድ ከሀብታችን አገናኘን ምድራዊ ነገር አለቀ ደቀቀብን እያልን እናዝናለን አቤቱ የማያልፈውን ሀብት እንድትሰጠን እንማጸንሃለን ይሄንን መንፈሳዊ ጌጥ ለባሪያዎች ደርብልን አገልጋዮቻችንን አስብ ደካሞችን ድፍረት የሌላቸውን አጽና አበርታልን በሁሉ መታገስን ለባሪያዎች አድለን በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽንላንተ ላአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን زاريم زوترم لا آمين